ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የዱለት ለብለብ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የዱለት ለብለብ ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ሚጥሚጣ፣ ጉበት፣ ኩላሊት፣ የጎድን ስጋ፣ ጨጓራና ቅቤ ናቸው። ኩላሊቱን እንዲላቀቅልኝ በቢላ መታመታ ያደረኩ እልጣዋለሁ። ጉበቱንም ልክ እንደ ኩላሊቱ ተመሳሳይ በቢላ መታመታ ያደረኩ እልጣውና ድግግ አድርጌ ከትፈዋለሁ። ጨጓራውን የፈላ ውሃ ውስጥ እየነከርኩ እከላ ያለውን የማይፈለገውን የጨጓራውን ክፍል እየላጥኩ አውጣና ድግግ አድርጌ ከትፍ ያዘጋጃለሁ። ሁሉንም ስጋዎች ድግግ አድርጌ ከትፍ ያዘጋጃቸዋለሁ። አበጋለ መጥበሻ ላይ ሽንኩርቱንና ነጭ ሽንኩርቱን አደርግና አበስላቸዋለሁ። እጨጓራውን አስቀባለሁ። እጨጓራውን በደንብ ብስል ለማድረግ አለብን። እጨጓራውን በመናስቀባበት ሰዓት ውሃ ራሱ ስለሚተፋ በራሱ ውሃ ብስል እናደርጋለን። የጎዱን ስጋ አስቀባና አብሬ ጠብሳቸዋለሁ። የጎዱን ስጋ ካስቀባን በኋላ እንደ ጨጓራው በጣም ብዙ ማብሰል የለብንም። የምንሰራው ዱለት ለብለብ ስለሆነ ትንሽ በሰል ብቻ ነው የምናደርገው። ጉበቱንና ኩላሊቱን አስቀባለሁ። ሚጥሚጣውንና ጨውን አስቀባለሁ። ቀቤ አደርጋለሁ። የቀቤውን ብዛት እንደ የምርጫችን ነው የምናስቀባው። በመጨረሻም ቃሪያውን አስቀባና ከእሳት አውጣዋለሁ። ይሄን ይመስላል ምርጥ የዱለት ለብለብ አሰራር። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።